እሺ ከትላንትና የቀጠለውን የስልጠና ወይም ደግሞ የሴሚናር ክፍላችንን በዛሬው ዕለት እንቀጥላለን። ዛሬ በአብዛኛው እናተኩረው በባህል ላይ ነው። የተለያዩ ባህሎች አሉ። ህዝቦች ባሉበት አካባቢ ሁሉ የራሳቸው የሆኑ መገለጫ የሆኑ ባህሎች ይኖሯቸዋል። እነዚህ ባህሎች አንድ ላይ ተሰባስበው በሚገኙ የማህበረሰብ ክፍሎች ውስጥ ተቻችሎ ለመኖር እንዴት ልንጠቀምባቸው እንችላለን፣ በጎን እና በጎ ያልሆነው ለይተን የምንወስድባቸው መንገዶች አሉ የሚለውን ለመነጋገር እንሞክራለን። ከዛ በፊት ግን ባህል ምንድን ነው የሚለውን እንመለከታለን በመጀመሪያ ደረጃ። ከዚያም በኋላ ባህል የሚያካትታቸው ክፍሎችስ እነማን ናቸው፣ ባህል ውስጥ የሚካተቱት እነማን ናቸው የሚለውን እንመለከታለን። ባህል የሚወዳቸው እሴቶችና ሞራሎች የምንላቸው ምንድን ናቸው? እነዚህ በተለይ ከእሴት ጋር የተያያዘ ማለት ነው የእሴት አይነቶች የሚለውን በዓለም አቀፍ ደረጃ በአገር አቀፍ ደረጃ ያለውን ለማወዳደርና ለመመልከት እንሞክራለን። ዘን የጋራ የሆኑ እሴቶች የዓለምን ህዝብ እንደ አንድ የሚያሳስሩ የጋራ እሴቶችስ አሉ ወይ? እነዚህ የጋራ እሴቶች ምንድን ናቸው የሚለውን ለመመልከት እንሞክራለን። ከዚያ ውጪ ግን በባህል ውስጥ የሚታዩ በተለይ ባህልን ለማስተሳሰር ያለ ለማህበራዊ ትስስር ልናውል የምንችለው በምን አይነት መልኩ ነው የሚለውን እንመለከታለን። ከዚያ ውጪ ስፔሲፊካሊ ከኢትዮጵያ ጋር የተያያዙ ማህበራዊ ከበሬታዎችና ማህበራዊ ነቀፌታዎች ምንድናቸው? ልጆቻችንን ልናስተምራቸው የሚገቡ ከባህል አንጻር ማለት ነው የሚለውን እናያለን። በመጨረሻም የባህል ተግዳሮቶች ምንድናቸው? ውስጣዊና ውጫዊ ተግዳሮቶች አሉ፣ እነሱን እንመለከታለን። እነዚህን ተግዳሮቶች የምናስወግድባቸው መንገዶች ምንድናቸው የሚላቸውን በዝርዝር እንመለከትና በመጨረሻም ባህልና የባህል ልዩነትን ከአሜሪካ ባህልና ከኢትዮጵያ ባህል አንጻር ልጆቻችንን እንዴት ነው በአሜሪካ ውስጥ እየኖርን ማሳደግ የምንችለው የሚለውን ለማየት እንሞክራለን ማለት ነው። በዚህ አውትላይን መሰረት የምንሄድ ይሆናል። እንግዲህ ያው የተጋገዝን እንሄድበታለን አንዳንድ ነገሮችን ማለት ነው። እንግዲህ ባህል ስንል ምን ማለታችን ነው? የአንድ ማህበረሰብ ኮሚዩኒቲ የምንለው ወይም የማህበረሰብ ስብስብ የኮሚዩኒቲ የግሩፕስ ማለት ነው። ግሩፕ ኦፍ ኮሚዩኒቲስ ለየት ያለ መንፈሳዊ፣ ቁሳዊ፣ አእምሮዊ እና ስሜታዊ እሴት ነው ባህል ስንል። ኢን ጀነራል ባህል የገሌ ባህል የወዲያ ባህል ለምሳሌ አሜሪካን ውስጥ በምንኖርበት ወቅት የተለያዩ የማህበረሰብ ክፍሎች ወይም ስብስቦች እንዳሉ እንመለከታለን። ከኤዥያ የመጡ አሉ። ኤዥያ ስንል ደግሞ በጣም ሰፊ ነው። የተለያዩ ሀገሮች አሉ፣ ኢራን፣ ኢራቅ፣ ሶሪያ በርካታ መጥቀስ ይቻላል። ከነዚህ ሀገሮች ሁሉ የተሰባሰቡ የየራሳቸው ዲስቲንክቲቭ የሆነ ፓርቲኩለርሊ ተለይቶ የሚታይ ባህል እንመለከታለን። አፍሪካ እንላለን። ከአፍሪካ የተለያዩ አገራት የመጡ የማህበረሰብ ክፍሎች ወይም ደግሞ ስብስቦች አሉ ኢኳሊ አሜሪካን ውስጥ። እነሱም እያንዳንዳቸው የራሳቸው የሆነ ዲስቲንክቲቭ ወይም ተለይቶ የሚወጡ የባህል እሴቶች እና ባህሎች አሏቸው። ላቲን አሜሪካንስ ኢኳሊ አውሮፓ ወዘተርፈ ወዘተርፈ። የእነዚህ አገሮች በሙሉ መልቲንግ ፖት ናት አሜሪካ። ስለዚህ እነዚህ የማህበረሰብ ክፍሎች ወይም የማህበረሰብ ስብስቦች ለየት ያለ መንፈሳዊ፣ ቁሳዊ፣ አእምሮዊ እና ስሜታዊ እሴቶቻቸውን ባህል ብለን እንወስደዋለን። ያ እንግዲህ ባህል ምንድን ነው? ለየአንዳንዳቸው የሚሰራውን ማለት ነው። ለምሳሌ ከቋንቋ አንጻር ያየን እንደሆነ አንድ የኤዥያ አገር ለምሳሌ የኢራን ተናጋሪ የራሱ የፐርዥን ላንጉጅ አለ። እኔ ደግሞ እንደ አበሻ አማርኛ ቋንቋ አለ። ሌላውም ሌላ የሌሎች ብሔረሰቦችን ቋንቋ ሊናገር ይችላል። ዋትኤቨር ዘ ኬዝ ሜቢ የምንታወቅበት የየአንዳንዳችን ፔኪውለር ቋንቋ አለን። ይሄ የባህል ኮምፖነንት ነው ማለት ነው። ስለዚህ አንዳችን ከሌላችን ጋር የማንግባባባቸው መንገዶች እየሰፉ እንዳይሆኑ እንዳይሄዱ እነዚህም በቋንቋ ልዩነት ምክንያት የተፈጠሩ ጋፖችን እንዴት ነው አጥበን ከኤዥያው ጋር ከአውሮፓው ጋር ከሌላው የአፍሪካ አገር ማህበረሰብ ጋር እንዴት ነው ተገናኝተን ተቀባብለን መኖር የምንችለው የሚለውን ልናስብ ይገባናል ነው። እንግዲህ ለየት ያለ መንፈሳዊ ስንል ከመንፈሳዊ አንጻር ኢኳሊ የሃይማኖት ጉዳይ አለ። በሃይማኖት የተለያየ ዘርፈ ብዙ የሃይማኖት ተከታዮች ነን። ኢቨን ዊዝን ኢትዮጵያ ኖት ኦንሊ አሜሪካ ውስጥ ያሉ የተለያዩ የማህበረሰብ ክፍሎች ግን በኢትዮጵያ ውስጥ ራሱ
የተለያዩ መንፈሳዊ እሴት ያለው የማህበረሰብ ክፍል እዚህ አሜሪካን ውስጥ ተሰባስቦ ያለበት ሁኔታ ነው ያለው ማለት ነው። ሌላው እንግዲህ ቁሳዊ የምንለው ማቴሪያል ካልቸር የምንለው ነው። እነዚህ ማቴሪያል ካልቸር የምንገለጽባቸው ክሪያው ይሆኑ የምንጠቀምባቸው መንገልገያ መሳሪያዎቻችን የምንጠቀምባቸው የቤት ዲኮሬሽን ሊሆን ይችላል ያበላል የምንመገብባቸው ቃዎች አይነቶች ሊሆን ይችላል ዋቴቨር ዋቴቨር እነዚህ በሙሉ ከኛ ጋር በህያውነት የሚንቀሳቀሱ ቅርሶቻችን ወይም ደግሞ የምንታየበት መንፈሳዊ ማነው ቁሳዊ ባህሎቻችን ናቸው ኢንተሌክቹዋል ወይ አእምሮዊ ምንላቸው ሴቶችም ኢኳሊ አሉ ስሜታዊ ኢሞሽናል ሆነ ከማህበረሰቡ ጋር ቦንዴጅ ፈጥረን እንድንኖር የምንተሳሰርበት ለየት ያለ ለራሳችን ፔኩላር የሆነ ባህል ለማለት ነው እዚህ ጋር ባህልን ዲፋይን ስናደርግ ባህል እንግዲህ ከአርት በጨ አርትም አንዱ የባህል ኮምፖነንት ነው ከ ሶሪ ባህል ከአርት በተጨማሪ ስነ ጽሁፍን የአኗኗር ዘይቤን አብሮነትን ወይም አብሮ መኖርን ሴትና ስርዓቶችን ወይም ሲስተምስ አጠቃሎ የያዘ ጽንሰ ሐሳብ ጭምር እነዚህ በሙሉ በባህል ውስጥ የሚካተቱ ነገሮች ናቸው። አንድን ሰው ከስነ ጽሁፉ ልንለየው እንችላለን። የዚህ አገር ሰው ነው የዚህ አገር ባህል ተከታይ ነው ወዝተርፈ ወዝተርፈ ነገር ግን ሼር የምናደርጋቸው ነገሮች አሉ። በተለይ በስነ ጽሁፍ ዓለም ሁሉ ጊዜ unless and otherwise we copyright it አንድ ማህበረሰብ ክፍል የሚያስበውን ሌላ አካባቢ ያለ የማህበረሰብ ክፍል at a time ሊያስበው ይችላል። ይቅርታ አንድ ጊዜ ሊያስበው ይችላል። ስለዚህ ያንን ሐሳብ ዩኒቨርሳል መሆኑን ይያየን ነው። ስለዚህ የምንገናኝባቸው ነገሮች ነክሰን ማውጣትና ለጋራ ጠቀሜታ ማዋል አንድ ነገር ነው ማለት ነው። ሌላው እንግዲህ የአኗኗር ዘይቤ አለ። በምን አይነት ሁኔታ ነው የምንኖረው? አብሮነታችን ወይም ደግሞ አብሮ የመኖር አንዳንዱ አብሮ የሚኖር ማህበረሰብ ነው በተፈጥሮ። ለምሳሌ ወደ ኢትዮጵያ ስንሄድ ወደ አፋር ወደ ሶማሌ ወዘተርፈ ወዘተርፈ አካባቢ ስንሄድ በተለይ በከብት ማርባት ስራ የተሰማራ የማህበረሰብ ክፍል ተጋግዞና አብሮ ያንዳንዱን ነገር ተካፍሎ የሚኖር ማህበረሰብ ነው። ወደ ደጋው አካባቢ ደግሞ ስንሄድ ትንሽ በማህበር በእድር በተለያዩ መንገዶች ይገናኝ እንጂ የየገል ንግሮን የሚመራ የማህበረሰብ ክፍል ሆኖ እናያለን። ይሄ ራሱ ዲስቲንክቲቭ የሆነ ለዛ አካባቢ የተሰጠ ካልቸር ነው ማለት ነው። እነዚህን ካልቸሮች እንዴት ነው ልጆቻችን አውቀው ሁለቱን አንድ ላይ በማዳመር የራሳቸውን እሴት ጨምረው ሰው ሆነው የሚወጡበትን መንገድ ማመቻቸት የምንችለው የሚለውን ጠይቀን መመለስ ያለብን ቤተሰቦች ነን ማለት ነው። እሴትና ስርዓቶችንም አጠቃሎ ይይዛል ስንል እሱን ነው። ሌላው የሰው ልጅ ራሱን እንዲገልጽና እንዲመለከት የሚያስችል አቅም ያለውም ነው። ሁ አም አይ እኔ ማን ነኝ? ስለ ራሴ ሪፍሌክት የማደርገው ነገር ምንድን ነው? በባህሌ ውስጥ የሚታይ ነው የሚሆነው። ለምሳሌ ከአለባበስ ጀምሮ በተለያየ መንገድ ማንነቴን እገልጻለሁ፣ ራሴን ሪፍሌክት አደርጋለሁ። አሳሰቤ፣ አነጋገሬ፣ ለነገሮች የምሰጣቸው የመፍቴ ሐሳቦች ወይም ደግሞ ነገሮችን የምመለከትባቸው መንገዶች ሁሉ ከባህላዊ እሳቤ ጋር የተያያዙ መሆናቸው ልናውቅ ይገባል። ምክንያቱም ይሄንን የባህል ጽንሰ ሐሳብ ለልጆቻችን አስተላልፈን ልጆቻችን ይሄን የባህል ጽንሰ ሐሳብ ተረድተውና የራሳቸው አድርገው ከሌላ ባህል ጋር አንድ ላይ መስተጋብር ፈጥረው መኖር እንዴት ይችላሉ ወደሚለው እንዲያደርሳቸው ለማስቻል ማለት ነው። በተለይም ደግሞ ሰውን ሰው የሚያደርገው የሚያገናዝብና ትክክለኛውን ፍርድ እንዲሰጥ የሚያስችለውና የሞራል ተጠያቂነት ኖሮት ቁርጠኛ እርምጃ እንዲወስድ የሚያስችለው ይሄው ባህል ነው ማለት ነው። ባህል ይሄን ያህል ከሆነ እሴቶቻችንን እንድናውቅ እንድንጠቀምበት እንዲሁም የተለያዩ ምርጫዎች እንድናደርግ የሚያግዘንም ጭምር ነው ባህል። ባህል በርካታ አማራጮችን ዲሞክራሲ ኢዝ አባውት ቾይስ ዲሞክራሲ በተስፋፋባቸው አገሮች ዲሞክራሲ በባህልነት ይወሰዳል። መርጦ በመረጡትና በመመረጡት ሰው ብቻ የመተዳደር ባህል this is culture newly develop ያደረገ ነው። ነገር ግን it's a culture to a particular society ወይም ለአንድ የተወሰነ ክፍል የተሰጠ የባህል አይነት ነው። በመረጡ ሰው መስተዳደር አንዳንዱ በንጉስ ይተዳደራል ባህላዊ አስተዳደር ነው አንዳንዱ ባህላዊ ነው
አንዳንዱ የተለያዩ አይነት ሲስተምስ አሉ። ቅድም ስርዓቶች ያልናቸው እነዚህ ሁሉ ያጠቃልላል ማለት ነው። እነዚህ ነገሮች ማወቅ ለምንድን ነው የሚረዳቸው? ልጆቻችን የተለያዩ አማራጮች እንዳላቸውና በእነዚህ ምርጫዎች ላይ ጥንቃቄ የተሞላበት ውሳኔ ወስነው እንዲጠቀሙበት ለማስቻል እንደሆነ ግንዛቤ ሊወሰድ ይገባል ነው። ሌላው በእያንዳንዱ ሀገር ወይም ሀገር ውስጥ የሚገኝ ማህበረሰብ ወይም ማህበረሰቦች የየራሱ ለየት ያሉ ባህሎች እንዳሉት ቅድም ተናግሬያለሁ። በመሆኑም ዓለማችን በአብዛኛው ባጭሩ የብዝሃ ባህል መናኸሪያ ናት ማለት ይቻላል። ለምንድን ነው ብዝሃ ባህል ያለው? ብዙ ነን። we are diverse. diversity የምንለው ለዚህ we are diverse. we are not different but we are diverse. አሜሪካዊ አለ፣ ኢትዮጵያዊ አለ፣ ኢትዮጵያዊ ውስጥ የተለያዩ አሉ። ኢኳሊ ኤዥያዊ አለ፣ ቅድም እንዳልኩት አፍሪካዊ አለ፣ አፍሪካ ውስጥ የተለያዩ ሀገራት አሉ፣ ኤዥያ ውስጥ የተለያዩ ሀገራት አሉ፣ አውሮፓ ውስጥ የተለያዩ ሀገራት አሉ። እንደየሀገሩ ሁኔታ ባህሉም ኢኳሊ በጣም ዳይቨርስ እና የበዛ ነው ማለት ነው። እነዚህ ባህሎች ደግሞ ግዙፍና ረቂቅ ቅርሶችን አካተው ይዘዋል። ግዙፍና ረቂቅ ቅርሶች የምንላቸው ምንድናቸው? እነዚህ ታንጀብልና ኢንታንጀብል የሆኑ የሚታዩና የማይታዩ ረቂቅና ረቂቁ ወይም የማይታየው የሚታየውን የወለደ ፍልስፍና እንደሆነ ጭምር ግንዛቤ ልንወስድ ይገባል። ልጆቻችንን ለምሳሌ ስለ ታንጀብልና ኢንታንጀብል ሄሪቴጅ ለማስረዳት ቀላል ነው። አክሱም፣ ላሊበላ፣ ጎንደር፣ ጣና፣ ፋሲል ግቢ፣ ወዘርፈ ጥያ እያል የተለያዩ የባህላዊ ቦታዎችን አንስተን ልናሳያቸው እንችላለን። ያንን ደግሞ የፈጠረው አእምሮ ኢንታንጀብሉን ፓርት ኢኳሊ በወቅቱ ከነበረው እሳቤ አንጻር እንዴት ፈጠረው ያ ፈጣሪ የሚለውንም ጭምር እናሳያለን። ይሄ ለምንድን ነው የሚጠቅመው? ለወደፊቱ መነሳሳት ማለት አዳዲስ ነገሮችን ለመፍጠር በማነሳሻነት የሚያገለግል ጭምር ነው። ይሄንን አውቆ እና ተረርቶ የራሱን ባህል ለሌላው እየሰጠ ከሌላው ተቀብሎ ሁለቱን በማዳበል የራሱን የሆነ አዲስ ነገር የሚፈጥር ትውልድ ማምጣትም አንዱ ነገር ስለሆነ በወላጅ አስተዳደግ ውስጥ ማለት ነው። ኦኬ። ስለዚህ ባጭሩ የባህል የምንላቸው ነገሮች የሰው ልጅ መለያ የሆኑ የማንነት መገለጫዎች ናቸው። አንደኛ እኔ ማን ነኝ ስል ባህሌ መገለጫዬ ነው ማለት ነው። አንቺ ማነሽ? ባህልሽ መገለጫሽ ነው። እሱ ማን ነው? ባህሉ መገለጫው ነው ማለት ነው። ስለዚህ የማንነታችን መገለጫ ነው። ማንነታችን ከሚገለጥባቸው ነገሮች አንዱ የባህል ዘርፎች የሆኑት ላይክ አንደኛ ቋንቋ፣ ሁለተኛ ያለባበስ ስርዓት፣ ወዘተርፈ ሌሎችንም መዘርዘር እንችላለን። በዚህ ተለይተን የምንወጣበት እኔና አሁን ለምሳሌ አንድ እስራኤላዊ በቀላሉ አይደንቲፋይድ እንሆናለን። በምን? ባለባበሳችን፣ ጭንቅላታችን ላይ በምናደርገው ቆብ ኦር እንደዚህ አለ አይደለም አይደንቲፋይ አድርገን የምናወጣበት። ስለዚህ የመለያ የማንነታችን መገለጫዎችና መለያዎች እንደሆኑ ማወቅ ይኖርብናል ነው። ሌላው እንግዲህ እምነት ወይም ሃይማኖት፣ ክርስትና፣ እስልምና፣ ዋቄፈታ ሌሎችንም መጥቀስ ይችላልን፣ አዋማ፣ ወዝተርፈ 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 እና ቡድሂዝም፣ ሽንቶይዝም ዋቴቨር፣ እነዚህ ሁሉ ከእምነትና ሃይማኖት ጋር የተያያዙ ናቸው። እነዚህም የባህል ኮምፖነንቶች ናቸው። ልጆቻችን የትኛውን ባህል እሴት ነው ወስደው የራሳቸው እምነትና ሃይማኖት ተከትለው ማደግ ያለባቸው የሚለውን ለመወሰን የግድ የራሳቸውን ባህል እንዲያውቁ የማድረግ በቅድሚያ፣ ከዚያም በኋላ በሌላው ባያዝድ ሳይሆኑ በራሳቸው ባህል ቆርጠው ነገር ግን የሌላውን ደግሞ ፖዚቲቭ አስፔክት ወስደው ከሌላው ጋር በጋራ የሚኖሩበትን ሁኔታ ማመቻቸት ነው። ዋናው ግን በጋራ የሚኖሩበትን ሁኔታ የማመቻቸት ጉዳይ እንደሆነ ሊታሰብ ይገባል። አሜሪካን ውስጥ እየኖርን ደሴት ውስጥ አይደለም የምንኖረው። እንደ አበሻ ብቻ መኖር አንችልም። ምክንያቱም በስራ ከሰዎች ጋር እንገናኛለን፣ በትምህርት ቤት ከሰዎች ጋር እንገናኛለን፣ በተለያዩ በስፖርት ሜዳ ከሰዎች ጋር እንገናኛለን፣ በተለያዩ ቦታዎች ከሰዎች ጋር እንገናኛለን። ከሰዎች ጋር በምንገናኝበት ወቅት የነሱን ባህላዊ እሴት ማወቅ አለብን። ኢኳሊ እኛም የራሳችን ባህላዊ እሴት ማሳወቅ መቻል አለብን። ለምን? የጋራ የሆነው ኮመን ዲኖሚኔተር አውጥተን በጋራ በምንግባባቸው ጉዳዮች ላይ በጋራ እየተንቀሳቀስን ነገር ግን ልዩነቶቻችንን ደግሞ አክብረን ማለት ነው፣ የእነሱንም አክብረን የእኛንም እነሱ አክብረውልን በጋራ መኖርና መንቀሳቀስ እንደምንችል ለማሳየት ማለት ነው። የአኗኗር ስርዓታችን፣ የቤት አሰራራችን፣ አመጋገባችን ቅርሶች። እኛ እንዳውም የምንታወቀው በዛ ነው። ምንድን ነው አንዱ የሆነ ልጅ የጓደኛዬ ልጅ አንዴ እዚህ ሀገር ባስ ውስጥ ሲሄድ ያጋጠመውን ነው ሲነግረው ለቤተሰብ።
አንተ ኢትዮጵያውያን ምንድነው ሁላችሁም አንድ ሄዶ ዶራንት ነው እንደምትተከሙት እንዴት ይሄን ኢትዮጵያን ባሶስት ሲገባ ጠረኑ አንድ አይነት ነው ለካ የወጥ እንትናችን ነው ቀመሙ ልብስ ይዝና የሽንኩርቱ ወጡ ምናምን ኤቭሪ አበሻ አንድ አይነት ሽታ ነው ያለውና አንድ አይነት እንትን እና ስለዚህ እነሱ እንደ ዶራንት ነው የወሰዱት ይሄ አሁን ባላይ መለያችን ነው ማለት ነው ይሄንን የማሳወቅና በዚህ ውስጥ ተሻችሎ መኖርን ማሳየት እንዴት ነው የምንችለው የሚለው ሳናፍርበት ማለት ነው ማለት እንዲህ እኮ ብሎና ልጆቹ መጥተው ተሳቀው እንዲህ ተብለናል እኮ ስለዚህ we don't need ምናምን ምናምን እንዳይሉ ነው ለሌሎቹ አስረድታችሁ ያመጋገብ ስርዓታችን ይሄን ታሳቢ የሚያደርግ ነው ብላችሁ ሳታፍሩበት ማለት ነው የሌሎቹንም ያመጋገብ ስርዓት አፕሪሼት አድርጋችሁ ነገር ግን ያመጋገብ ስርዓታችንን ተጠብቀን ለነዴ የምንችልበትን መንገድ ማመቻቸት እንዴት እንችላለን የሚለውን ኢኳሊ ወስደን የምንጓዝበትን መንገድ የማሰቡ ጉዳይ አንዱ እንደሆነ ነው ሌሎች እንግዲህ ከቅርሶች ጋር የተያዙ ቅድም አንሽቻቸዋለሁ የተለያዩ የቅርስ ቦታዎች አሉ እነዚህን ቅርሶቻችንን ጭምር ለልጆቻችን የማሳወቅና በቅርሶቻቸው እየቆሩ ለተለየ አዳዲስ ግኝት የሚጥሩበትን የሌሎችን ባህል ደግሞ ማድነቅ ብቻ ሳይሆን የራሳቸውንም እያደነቁና የራሳቸውንም ለሌሎች በማሳየት ከሌሎች ዝቅ ያላሉ ከሌሎችም ያልበለጡ ነገር ግን በአቻ ሊጓዙ የሚችሉ መሆናቸውን እያሳዩ የሚሄዱበትን ኢንፌሪዮሪቲ ኮምፕሌክስም የዚህ የበላይነትም ማለት የሱፒሪየሪ ኮምፕሌክስም ያልተፈጠረበት ለምን ሁለቱም ወዴት ያመራሉ ወደ ፈሪነት ነው የሚያመሩት ፈሪ ስንሆን ደግሞ በራስ መተማመን ሉዝ ያደረግን በራስ መተማመን ሉዝ ያደረገ ልጅ ደግሞ ትላንትና እንደተነጋገርነው ለተለያዩ አደጋዎች ተጋላጭ ነው የሚሆነው ስለዚህ አንደኛ ማንነቱ ማወቅ አለበት ማንነቱን ካወቀ በኋላ ማንነቱን ለሌላ ለማሳወቅ የሚችል confidence በውስጡ መፍጠር መቻል አለበት ዘን የሌላውንም ኢኳሊ አክብሮ ማዳመጥና መቀበል ማለት የራሱ ማድረግ ሳይሆን የሚፈልገው ለራሱ የሚጠቅመውን እየወሰደ ከራሱም እየሰጠ በጋራ የሚወጡ ነገሮችን በጋራ ያወጣ የሚጠቀም ትውልድ መፍጠር መቻል አለበት አሁን አንዳንዴ እዚህ ለምሳሌ እንግሊዘኛ መቻል ልክ በቃ የእውቀት ጥግ ሊመስለን ይችላል ሱ የኬንያም ገበሬ እንግሊዘኛ ይችላል because እንግሊዘኛ ተናጋሪው ስለሆነ that doesn't mean እውቀት አላቸው ማለት አይደለም of course ቋንቋ የእውቀት በር ነው ምንም ጥያቄ የለው it's a gate to knowledge and እውቀት ለመቅሰም ያንን ቋንቋ ማወቅ አለበት ያ literature የተጻፈበትን ቋንቋ ማወቅ አለበት የረሽያኛ ቋንቋ ሳንችል የረሽያን እውቀት ወይም literature አንብበን መረዳትና ትርጉም ልንሰጠው አንችልም አንብበን ትርጉም በመስጠት እውቀት በራስ በእውቀታችን ላይ እውቀት መጨመር የምንችለው ያንን ቋንቋ ስናውቅ ነው ያንን እንተማመንበታለን ምንም ጥያቄ የለው that doesn't necessarily mean ቋንቋ እውቀት ነው ማለት አይደለም የእውቀት ግን በር ነው ወይም ጌት ነው እና ይሄንን ታሳቢ የማድረጉ ጉዳይ ስለዚህ አንድ ልጅ ሳይሸማቀቅ በአማርኛ መናገር እንደሚችል አማርኛ ምን ማለት እንደሆነ በአማርኛ የገለጻቸው ነገሮች በእንግሊዘኛ ሲተረጎሙ ምን አይነት እንደምታ እንዳላቸው ከማህበረሰቡ እሳቤ አንጻር ከፍልስፍና አንጻር ወስተርፎስተርፈ ካለበለዚያ በአማርኛ የተጻፉ ፍልስፍናዎችን ልጆቻችን ሉዝ ያደረጉ ይሄዳሉ ያ ደግሞ ጉዳት ነው እዚህ አገር እየተቀመጡ እዚህ አገር እየኖሩ በአማርኛ በተጻፉ ሊትሬተሮችና ፍልስፍናዎች የተለያዩ ግኝቶችን ማግኘት የሚያስችላቸውን ጥናትና ምርምር ለማካሄድ የሚያስችሉ በርካታ መረጃዎችን ማገላበጥ ይችላሉ። ባጭሩ እነ ፕሮፌሰር ጌታቸው ኃይለ አሁን በቅርቡ በህይወት ያለፉት እሱ አገር ቁጭ ብለው ነው ዘመናቸውን በሙሉ በኢትዮጵያ ሊትሬቸር ላይ በኢትዮጵያ ብራና ጽሑፍ ላይ ራሳቸውን እንትን እያሉ ከፍተኛ ደረጃ ላይ የደረሱት ስለዚህ በዛ ሳይሸማቀቁ ቋንቋቸውን ስነ ጽሑፋቸውን ቅርሶቻቸውን እንዲያውቁና በእነዚህ እየቆሩ አዳዲስ ነገርን እየፈጠሩ እየጨመሩ የሚሄዱበት ራሳቸውን ይበልጥ እያስተዋወቁ ከሌላው ደግሞ እየተቀበሉ የራሳቸውን እየሰጡ የሚሄዱበት መንገድ ማመቻቸት ከቤተሰብ ይጠበቃል ነው አጠቃላይ ምሁራዊ እና እይታዊ የሆኑ ነገሮች ሁሉ እዚህ ውስጥ ይጠቃለላል አርስትፍትፊታይና ዘመናዊ መገለጫዎችንም ጭምር የሚያጠቃልል ጽንሰ ሐሳብ እንደሆነ አስረግጦ ለመናገር ነው እዚህ ላይ የምትጨምሩ ነገር ካለ በአጠቃላይ ሆነ የተነጋገር ነው ባህል ምንድነው ባህል ምን ምን አካቶ ይይዛል የሚለው ነው እዚህ ላይ ዶክተር ልሻን የምትጨምሩ ነገር ካለ አንዳንድ ነጥቦችን በታካትችበት
ያቄም ካለ ማስተናገድ ይችላል ሳሌም እዚ ላይ በተለይ አሁን ባህል ምንድነው የባህል አይነቶች ምን ምንድናቸው የሚለው ላይ በአጠቃላይ ከተነሱ መገለጫዎች ለልጆች አስተዳደር ጋር በተቻለ አቅም ለማገናኘት ሙከራ ተደርጓል በትንሹ ክር ማለት ነው ለማያያዝ ከዛ ጋር አያይዞ መነሳት የሚገባቸው ነገሮች ካሉ እዚው ክላሪፋይ አደረግ ያደረግን እንድንሄድ ማለት ነው። ይቻላል ጥያቄ ያለው ሰው ካለ መጠየቅ ይቻላል። እንግዲህ አይታየኝም ምንም መለከት ስለዚህ እንቀጥልና በኋላ ላይ ይኖር ይሆናል ጥያቄ። አይ በጣም ደስ ያለኝ በዚህ ባለፉት 20 አመታት ነው በሐድግ ጊዜ የነበረው አንዱ ትልቅ ነገር የተማርኩት ባህልን ነው። የተለያዩ ባህሎችን እንድናስተውል አድርጎናል። ለኔ በተለይ በጣም የጠቀመኝ እነዚህ ሁሉ ባህሎች አሉ እንዴ ያልኩት ሾዎች እጄ ኢትዮጵያ በሄድኩበት ጊዜ የተለያዩ ባህሎችን ያየሁት እና አፕሪሺየት እንዳደረግ አድርጎኛል። ድሮ አዲስ አበባ ብቻ ስለተወለድኩኝ የዛን አዲስ አበባ ብቻ ነበር ያስተዋልኩት። በኋላ ግን በጣም በጣም ልዩ የሆነ ባህልና እሴቶች እንዳለን ባህሎች እንዳሉን ሳይው በጣም ያስደስተኝ እና at the same time ደግሞ ባህሉ እንደሚጠቅም ያህል ደግሞ ባህሉ ደግሞ እንደሚጎዳ እንግዲህ በኋላ እንደምታወራቃለሁ እንደሚናገራቃለሁኝ። ግን በጣም ጥሩ አድርጎ ነው ወንድማችን አቶ አካል ያስረዳ። እንግዲህ በኋላ በደንብ እንነጋገራለን። ቋንቋችን የውቀት በር እንደሆነ ብዙ በቋንቋ ብዙ ነገር እንደምንማር ተምረናል። ለልጆቻችን ደግሞ ቋንቋ ማስተማር እንዳለብን የበለጠ ኃላፊነት እንዳለብን እየተሰማኝ ነው። በአሁኑ ጊዜ የሚቀጥለውንም ትውልድ አንድ ነገር በተለይ ቋንቋውን እንዲያውቅ ሁሉም ቤተሰብ መታገል እንዳለበት ነው እኔ የሚሰማኝ። እኛ ያበላሽነውን ሌሎቹ ደግሞ እንዳይደግሙት የሚል በጣም የልቤ ጥማት አለ። እና ያበላሽውት ልጆች እንደው ይሄን ባረኩ ኖሮ የምላው አንደኛው ነገር መጻፍ ቢጀምሩ ጥሩ ነበር። ቋንቋ ትምህርት ቤት ባስገባቸው ጥሩ ነበር። በጊዜው ብዙ አልነበረም ግን ያለውን መጠቀም አልነበረብኝ ባይኔ። እና እንግዲህ ልጆች አላችሁ ትናንሽ ልጆች አላችሁ ካሁን ይሄንን እንድትጠቀሙበት ጠይቃችኋለሁ። ኦኬ ወደሚቀጥለው እንሂድ። እሺ እዚህ ላይ ትንሽ መጨመር ፈልጋለሁ። በተለይ ከእሷ ካነሳችሁ አንጻር ያው ዶክተርም ስለሆነች ትራዲሽናል ሜዲሲን እንኳን እንደ አንድ ምሳሌ ብንወስድ በአብዛኛው ፓተንት እየተያዘበት ያለው በፈረንጆች ነው። ግን የኢትዮጵያን ትራዲሽናል ሜዲሲን ነው ልጆቻችንን በነዚህ ዙሪያ በባህሎቻቸው ዙሪያ ዕውቀት እንዲያገኙ ማድረግ ማለት ያሉንን ትራዲሽናል ሜዲሲንስ አውቀው ለዘመናዊ የእንክብል ወይም ደግሞ ለዘመናዊ የህክምና አገልግሎት ይውል የሚችልበትን ሪሰርች እየሰሩ ከፍተኛ የፓተንት ተጠቃሚ የሚሆኑበትን አገራችን የሚያስተዋውቁበትን መንገድ ሁሉ መክፈት ይችላሉ። በሌሎችም ዘርፎች እንደዚሁ ነው። ሌላው it's about choices ቅድም እንደተናገርኩት የተለያዩ አማራጮችን ምርጫዎችን ለማህበረሰባችን ብቻ ሳይሆን ለዓለም ህብረተሰብ ማቅረብ የሚያስችልን ዘርፍ እንደሆነ ልናውቀው ይገባል ነው። ስለዚህ ለዚህ ሁሉ መሰረቱ ምንድነው? አንደኛ ቋንቋው መቻል አለብን። ቋንቋውን ስነ ጽሁፉ መቻል አለብን። ስነ ጽሁፉን ልጆቻችንን አስተማርን ማለት then it will be up to them. We can feed them with books. የተለያዩ መጽሐፍቶችን በማቅረብ ልረዳቸው እንችላለን። ከዛም በኋላ dig out ማድረግ ያንዳንዱን ነገር ለማወቅ እንዲጥሩ ማነሳሳት። ነገር ግን ካወቁስ በኋላ ለሌላው የማስተላለፍ ጉዳይ ከሌላው የመቀበል ጉዳይ የጋራ የሆኑ ነገር ያወጡ is also a coping mechanism. ለሚያጋጥሟቸው ነገሮች ኮፕ አድርገው መኖር የሚችሉበትን የመፍትሄ ሐሳብ የሚያፈልቁበትም መንገድ እንደሆነ ነው ባህል የሚታየውና ከዛ አንጻር መመልከቱ አስፈላጊ ነው። ምሳሌ ማንሳት ይችላል። ለምሳሌ በኢትዮጵያ ኮንቴክስት ጋምቤላ የተፈጠረ ችግር ትግራይ ውስጥ ላይፈጠር ይችላል፣ አማራ ውስጥ ላይፈጠር ይችላል። ነገር ግን ጋምቤላ ውስጥ ችግሩ በመኖሩ ምክንያት ለዚያ አካባቢ ማህበረሰብ ችግር መፍቻነት የተለያዩ ትራዲሽናል የሆኑ ሜዲሲንስ ሊሆኑ ይችላሉ መፍትሄ ሐሳቦች ተቀምጠውለት ያንን መፍትሄ ለዘመናት ተጠቅሞበታል።
ያ ችግር ሌላ የኢትዮጵያ ክፍል ውስጥ ቢከሰት we don't have to go and do our research አዲስ ሪሰርች ሰርተን አዲስ መፍቻ የመፍቻ ሐሳብ ፈልገን ምናምን አንደፋደፍም ያን ስናደርግ ምንድነው ምናባክ ነው የሰው ኃይል ፋይናንስ ማቴሪያል ወስተ በርካታ ነገሮችን ነው ምናፈሰው ያን ሁሉ በቁጠባ because transferability የምንለው ነገር አለ በባህል ማለት ነው ትራንስፈር በማድረግ ያንን as a package then ያ ማህበረሰብ በተቀመጠውና ከዚህ በፊት ጥቅም ላይ በዋለው ላይ ተመስርቶ መፍቴውን የራሱ አድርጎ እንዲጠቀምበት እናስችለዋለን ማለት ነው እዚህ ማገር እንደዚሁ ነው ምንድነው ለምሳሌ አንዳንዴ አብሾ ይባላል የተለያየ ስም ይሰጠው እንጂ አንዳንድ ከጸበለስ ጋር የተያያዙ ነገሮች በኢትዮጵያም ውስጥ ጥቅም ላይ ይውሉ እንደነበር ይታወቃል ለምን አላማ ነበር የሚውሉት እንዴት ነበር የሚውሉት ዘን እነዚህን ነገሮች ችግር እንዳይፈጥሩ እንዴት ነበር የሚቋቋማቸው የሚለውን ነገር ማንንም ምርምር ሰርቶበት አውቅም ይሄ ምርምር ሰርተንበት ቢሆን በዚህ ጉዳይ ወይም ደግሞ በዚህ በትላንትና ባነሳናቸው በድራግ አቢዩዝ የሆኑ ወጣቶችን እንዴት መመለስ ይቻላል ሌላ መካኒዝም መፍጠር ይቻላል ወይ ትራዲሽናል በሆነ መንገድ ባህላዊ በሆነ መንገድ ትናንትና ምርምር አድርጎ የሚለውን ማሰብ እንችል ነበርና ወላጆች በዚህም ዙሪያ የራሳቸውን ጥንቃቄ እንዴት ነው መከላከል የሚቻለው እንዴት ነው እንዳይመጣ ማድረግ የሚቻለው ማለት ሚለውንም ማየት ያስችለናል በተለይ ኮፒንግ መካኒዝምነቱ በጣም እንትን ነው ለማለት ነው ሌላው እንግዲህ እዚህ ጋር ቦታ ተዘበራርቆብኝ ነው ሶሪ ሌላው እንግዲህ እሴቶችንና በተለይ ሞራሎችን በተመለከተ አንዳንድ ነገሮች እንመልከት ምንድነው እሴት ስንል የባህል ዘርፎ ነው በሰዎች ስምምነት የተፈጠረ ነው ምንም ማለት አይደለም ያንዳንዱ እሴት ያለን እሴት በማህበረሰብ ስምምነት ተፈጠረና ማህበረሰቡን አታድርግ የማድረግ የማለት አቅም ያለው ለማለት ነው ማለት ለዚህ አካባቢ አንድ ማህበረሰብ ሶሻል ማህበራዊ ትስስሩን ጠብቆ ወይም ደግሞ ግሪግነቱን ጠብቆ እንዲኖር ማህበረሰቡ ተስማምቶ የፈጠረው ነገር ነው how do we behave ልጆች በቤተሰቦች ውስጥ ይኖራቸው የሚገባ ቦታ ምንድነው ሚስቶች በባሎቻቸውና በባሎቻቸው ዘመዶች መሃል ሊኖራቸው የሚገባ ቦታ ምንድነው ወይም ሴቶች በወንዶች በማህበረሰብ ውስጥ ሊኖራቸው የሚገባ ቦታ ምንድነው ወንዶች በማህበረሰብ ውስጥ ሊኖራቸው የሚገባው ቦታ ምንድነው በወንዶችና በሴቶች መካከለ ያለው ልዩነት ምንድነው እነዛ ልዩነቶች እንዴት ይስተናገዳሉ ወዘተርፈ የሚለውን ጥያቄ በሙሉ የሚመልሰው ይሄ ሴት የምንለው ነገር ነው የባል ዘርፍ የሆነው ማለት ነው ስለዚህ አድርግ ልክ እንደባል ሁሉ አድርግ የማለት አቅም ያለው ነገር ነው ማለት ነው ስለዚህ እነዚህ እሴቶቻችን ምንድናቸው ብሎ የማወቁና ጥቅም ላይ የማዋሉ ነገር ከየአንዳንዳችን ይተበቃል ኢኮሊ ልጆቻችንን የማስተማሩ ጉዳይ አንዱ ነው ሞራል የምንለው ደግሞ ህገ ልቡና ነው ባጭሩ ማለት የልቦና ህግ ማለት በተፈጥሮ የሰው ልጅ የተሰጠው አእምሮ አለ ከዛ ከልቦና የሚወጣ ህግ ነው ይሄም ኢኮሊ አድርግ የማለት አቅም አለው ስለ ሞራል ስናነሳ የመጀመሪያው የሰው ልጅ መግደል ኃጢአት መሆኑ በእምነት ሊነገረን አይገባም በሃይማኖት ብቻ ሳይሆን ይሄ ህገ ልቡና ነው በቃ ኢንስቲንክቲቭሊ የምንረዳው ነገር ነው የሰው ልጅ መግደል እንደሌለም እንዲህ አይነት የሞራል ጥያቄዎችም ኢኳሊ የባህላችን አካል አድርገን ማሳደግ ለምሳሌ እንደዛ አይነት እርምጃ የሚወሰድባቸው አካባቢዎች ሊኖሩ ይችላሉ ይሄ በመጥፎነቱ ወይም ደግሞ በጎጂነቱ የባህላቸው አካል ነው ተብሎ ሊወሰድ ይችላል አንዳንዴ እነዚህ ባህሎች ግን ያደጉ ሲሄዱ ልማድ የሚሆኑበት ሁኔታ ይኖራል ማህበረሰቡ በአንድ ወቅት ከተቀመባቸው በኋላ አገልግሎታቸው ወይም ጥቅማቸውን ሲጨርሱ በተወሰኑ ሰዎች ብቻ ይያዝና በልማድነት ሲቀጥል ማህበረሰቡ ግን እርግፍ አድርጎ የሚተዋቸውም ይኖራሉ እና እነዚህን ለማለት እንደሆነ ልንረዳ ይገባል ነው እና ከእሴቶችና ከሞራል አንጻር ያየን እንደሆነ ለምሳሌ እንደ ኢትዮጵያዊ ማድነቅ ጎበዝ በርታ ወዘተ ማለት እነዚህ በሙሉ ኢትዮጵያዊ እሴቶች ናቸው ማበረታቻዎች ለምሳሌ በጦርነት ጊዜ የማበረታታት ባህል ሴቶች በዘፈን ምናምን በክረምት በውሃ ሙላት በእርሻ ጊዜ ወዘተርፈ እና የማድነቅ የማበረታታት ከጉብዝና ጋር የተያያዙ ነገሮች ወዘተርፈ እነዚህ
እንደ እሴት የሚወሰዱና በተለይ ከኢትዮጵያ ጋር ተያያዥነት ያላቸው እንደሆነ ለነመለከት እንችላለን ነው የእንክብካቤ ኦፍ ሶሪ ይሄ ነገር በስተት የገባ ነው ገልቡና ይቅርታ ይደረግልኝ የእሴት አይነቶች ምንድናቸው ወደሚለው ሄዳለን እሴቶችና ሞራሎች ያ ከሆኑ እሴቶች ስንል ምን ማለታችን ነው ቫልዩስ ናቸው የአንዳንዱ ማህበረሰብ ተለይቶ የሚታወቅበት ቫልዩ ማለት ነው እስከእሴት አንፃር there is what you call international or universal value አለ እንደ ሰው ልጅ ከሌሎች ጋር የምንጋራቸው ሁላችንም የሚያገናኘን ቫልዩ አለ በኋላ በመሳሌ ደረጃ መጣበታሉ ክፍለ ሀገራዊ ቫልዩ አለ እንደ አፍሪካ በአፍሪካነት የምንታወቅበት እሴት አለ ከሌላው በተለየ መንገድ ማለት ነው ሀገር አቀፋዊ አለ ከአፍሪካም በወረደ መልክ ደግሞ እኛ እንደ ኢትዮጵያዊ ሴኔጋል እንደ ሴኔጋላዊ ኬንያ እንደ ኬንያዊ ግብጽ እንደ ግብጻዊ ወዘተ በ እንደ አገር የምንታወቅበት እሴቶች ኢኳሊ ይኖራሉ ማለት ነው ሌላው እንግዲህ ወደ ክልላዊ ደግሞ ስንመጣ ወደ ክልላዊ ከአገር አቀፍ ባነሰ መልኩ በጣም በሎካል ደረጃ ጥቅም ላይ የሚውሉና ሎካል ያንዳንዱ ሎካሊቲ የሚታወቅበት የየራሱ እሴት ይኖረዋል ነው እነዚህን ማወቅ አለብን ለምሳሌ ዩኒቨርሳል እሴቶች ምንድናቸው እነዚህ ዩኒቨርሳል እሴቶች ውስጥ እንደ ባህል የኔ ድርሻ ምንድነው ከነዚህ ውስጥ የትኛው ልጠቀምና ልጆቼ እንዲጠቀሙ ማድረግ ይገባኛል ክፍለ ሀገራ የምንለው ወይም ደግሞ በሪጅን ደረጃ እንደ አፍሪካ ከአፍሪካው ወንድሞችና እህቶች ጋር የምጋራቸው ነገሮች ምንድናቸው እነዚህ የምጋራቸው ነገሮች ለልጆቼ በማስተላለፍ ልጆቼ በምን አይነት መልኩ ይጠቀሙባቸው ይገባል ለበጎ ተግባር ማለት ነው በአገር አቀፍ ደረጃ እንደ ኢትዮጵያዊ በኢትዮጵያዊነት ቆርጦ ልጄ ሴቱን ጠብቆ እንዲጓዝ የጋራ የሆኑ እሴቶቻችን ምንድናቸው እንደ ኢትዮጵያዊ ማለት ነው እና እነዚህ እሴቶቻችን ምንድናቸው እንዴት ልንጠቀምባቸው ይገባል ልጆቻችንስ እንዴት አስተላልፈን ልጆቻችን ለሌላውም ጭምር እያስተላለፉ ጥቅም ላይ ያውሉት ይችላሉ የሚለው በክልል ደረጃ ደግሞ ሎካል ታች ወርዶ ደግሞ በሎካል ደረጃ የምንጠቀምባቸው ነገሮች ምንድናቸው እነዚህን እንዴት ነው ልጆቻችን ተምረውና አውቀው በማንነታቸው ሳፍሩና ሳይሸማቀቁ እየተጠቀሙባቸው ለከፍተኛ ጥቅም ለሌሎችም ጥቅም ሊያስፋፋቸውና ሊያበራክቷቸው የሚችሉት የሚለውን ልንወስድ እንችላለን ማለት ነው ስለዚህ እንደ ዓለም አቀፍ የጋራ የሆኑ እሴቶችን ስንወስድ ሰው በመሆናችን ብቻ የምንጋራቸው እሴቶች ናቸው ሰው በመሆናችን ብቻ የምንጋራቸው እሴቶች ምንድናቸው ስንል ለምሳሌ ሰብአዊ መብቶች ዩኒቨርሳል ዲክለሬሽን ኦፍ ሂዩማን ራይትስ አለ ዩኒቨርሳል ዲክለሬሽን ኦፍ ሂዩማን ራይትስ ኢዝ ፎር በቃ ሲነሳ ራሱ ምንድነው ብሎ የሚነሳ ዩኒቨርሳል ዲክለሬሽን ኦፍ ሂዩማን ራይትስ የሰው ልጅ ክቡር ነው በቃ ይሄ አንዱ አንጓ ነው ስለዚህ የሰው ልጅ ክቡር ከሆነ ይሄን ክቡር ሰው የማከብርበት መንገድ ምንድነው ሊሆን የሚገባው የሰው ልጅ በመሆኑ ብቻ የሚገባውን ክብር ልንሰጥ እንደሚገባ ለልጆቻችን ማስተላለፍ መቻል አለብን ሰባይ መብት ማለት ብቻ አይደለም የዓለም አቀፉ ማህበረሰብ አካል እንደመሆናችን መጠን የዚያ ባህል ተጋሪዎችም ነን ማለት ነው ስለዚህ የሰው ልጅ ከውልደቱ ጀምሮ የተከበረ መሆኑን ልጆቻችን አውቀው አክብረውና ተከብረው የሚኖሩበትን ስርዓት ማመቻቸት ይገባቸዋል ማለት ነው ይሄን የማሳወቁ ሁለተኛው ዲሞክራሲያዊ መብቶች በዓለም አቀፍ ደረጃ የሰው ልጅ የጋራ መብቶች ናቸው it's about choice የምርጫ ጉዳይ ነው ስለ ዲሞክራሲ ስንነጋገር የምርጫ ጉዳይ ነው የተለያዩ አማራጮችን የመጠቀሙ ጉዳይ ለአንድ ወጣት ወይም ለአንድ ልጅ አስፈላጊና መሰረታዊ መሆኑን ከልጅነቱ ጀምሮ የማሳወቁ ጉዳይ በአንድ ነገር ላይ እንዳይወሰን ነገር ግን ከሶስት አራት አማራጮች ውስጥ ለአንድ ነገር መፍትሄ በሚሰጥበት ወቅት ወይም ደግሞ ለአንድ ጉዳይ ጥቅም ላይ የሚያውለውን ነገር በሚወስድበት ወቅት አንድ ወይም ሞኖተነስ የሆነ መንገድ ብቻ ሳይሆን የተለያዩ አማራጮች እንዳሉት አውቆ በነዛ ምርጫዎቹን ባህሉ አድርጎ ሊጠቀምባቸው እንደሚገባ ሌሎችም አሉ የህፃናት መብቶች የሴቶች መብቶች እነዚህን ኮንቬንሽኖች የማወቅና በ
ዓለም አቀፍ ማህበረሰብ አባልነቱ ሊጠብቃቸው ሊንከባከብባቸው ሊጠቀምባቸውና ሊያስተላልፋቸው እንደሚችል እንደሚገባውም ጭምር የማስተማሩ ጉዳይ ከቤተሰብ ይተበቃሉ። እነዚህ እንግዲህ የጋራ የሆኑ እሴቶች በመባል ይታወቃሉ በአለም አቀፍ ደረጃ ወይም ዩኒቨርሳል የምንላቸው እነዚህን የሚያካትቱ ናቸው ማለት ይቻላል። ሌላው እንግዲህ ሎካሉም ኢኳሊ የአካባቢያዊ ሪጂናል ቅድም ያልኩት አፍሪካ ያለ በምሳሌነት እንደው ኢንተርናሽናል ወይም ዩኒቨርሳሉን አቀረብኩ እንጂ ከአገራችንም አንጻር ቅድም ያነሳኋቸውን በዝርዝር ማንሳት ይችላል በኋላ መመጣባቸው የተወሰኑ ነገሮች ይኖራሉ ነው። ከባህል አንጻር አስመወሰተን የምናው ልናውቅ የሚገባንና ለልጆቻችን ማስተላለፍ የሚገባን ምንድነው ስንል ባህል ዝም ብሎ እንትን አይደለም። አንደኛ ሰጥቶ መቀበል የባህል ዋናው አንጓ እንደሆነ ማወቅ መቻል አለብን። ከሌላው መቀበል ብቻ ሳይሆን መስጠትም እንዳለ እንደ ኢትዮጵያዊ በትምህርት ቤት ውስጥ ከአሜሪካዩ ጋር እንገናኛለን ከኢራኑ ጋር እንገናኛለን ከሳውዲው ጋር እንገናኛለን ከአፍሪካዊ ከሴኔጋሉ ጋር እንገናኛለን ከላቲኑ ጋር እንገናኛለን ለላቲኑ እኔ እንደ ኢትዮጵያዊ ልሰጠው የሚችለው ምንድነው? በእውቀት ላይ ተመስርቼ ማለት ነው። ቤተሰቦቼ ያስታጠቁኝን የባህል እውቀት የባህል እሴት የባህል ሞራል ወደ ትምህርት ቤቴ በመውሰድ ለሌሎች እንዴት ማስተላለፍ እችላለሁ? አንድ ይሄንን መሰረታዊ ነገር የማስጨበጡ ጉዳይ ከቤተሰብ ይተበቃል ማለት ነው። ሁለተኛ የምቀበላቸውስ ነገሮች አሉ ወይ? ከላቲኑ ከሴኔጋሉ ከአፍሪካው ከአረቡ ከብል ወዘተርፈ እነዚህን እንደየአግባባቸው እንዴት ነው የምትጠቀምባቸው? ሌሎችም የኔ እንዴት እንዲጠቀሙበት በእኩልነት አበረታታለሁ ወይም ደግሞ አስተዋውቃለሁ የሚለው ነገር በልጆቻችን አእምሮ ውስጥ መክተት መቻል አለብን። ያን ካላደረግን ግን የሌላውን ብቻ በመመልከት ፈሪ ይሆናሉ ቅድም እንዳለው ኮንፊደንስ ያጣሉ ዘን ላላስፈላጊ አጓጉል ባህል ይዳረጋሉ በኋላ መመለስ የማንችልበት ደረጃ ላይ እንደርሳለን ማለት ነው። አማርኛን ዛሬ ተነስቶ ልጅ የሚንቅብኝ ከሆነ የባህል አካል የሆነውን ብሎስት አይደንቲቲውን እየጣለ ነው። ከዛም በኋላ አማር እንግሊዘኛ ካልተናገረ ቤተሰቡን የማንቋሸሽና ዝቅ አድርጎ የመመልከት ዘን ቤተሰቡ ቋንቋ አይችልም በማለት ብቻ ኦኬ የተለያዩ ነገሮችን ከጓደኞቹ ጋር ለመፈጸም አክሰስ የማግኘቱ እድል እየሰፋ ሄደ። ይሄን ማስተላለፍ የምንችለው በአግባቡ የምንነጋገረውን ቋንቋ በቤት ውስጥ ልጆቻችን እንዲነጋገሩና እንዲያውቁ በማድረግ በምንነጋገርበት ወቅት እኛ እንግሊዘኛ የግድ መቻል የለብንም። በአማርኛ የምንግባባበት መንገድ ቋንቋችንም ለሌሎች በማሳወቅ ኮንፊደንስ ማለትም በመኖሩ የሚኮሩበት እንጂ አንሰው የሚታዩበት እንዳልሆነ የማሳወቅ ወዘተርፈ ነገር ከኛ ይጠበቃል። ስለዚህ ሰጥቶ መቀበል ያልኩት እሱ ነው። የግድ መቀበል ብቻ ሳይሆን የአሜሪካን ባህሎች በሙሉ ማገበስ ሳይሆን ከአሜሪካም እንወስዳቸው አሉ ከኛ የምንሰጣቸው አሉ በጋራ ደግሞ አጣጥተን የጋራ አድርገን ዩኒክ ካልቸር ልናወጣ እንችላለን። ኢትዮጵያ ውስጥ እኮ ኢትዮጵያ የተፈጠረችው እንደዛ ነው። የተለያዩ ብሔረሰቦች ያዋጡት ነገር አለ የጋራ እሴት ሆኖ ይወጣል ብሔራዊ ኢትዮጵያዊ ማለት ነው። ያንዳንዳችን የምንከተለውና በኢትዮጵያነት ደረታችን ነፍተን የምንሄድበት ባህል ማለት ነው። ልክ እንደዛ አይነት የማናወጣበት ምንም ምክንያት የለም። ዋናው ግን የሰጠው መቀበልን መርህ በመከተል ባህላችንን ጠንቅቀን በእውቀት ላይ ተመስርተን በማወቅ ለሌሎች መስጠት የሌሎችንም ኢኳሊ ጠንቅቀንና አውቀን ጠቃሚው ከጉዳቱ በመለየት የራስ ይያደረጉ ነገር ጉዳይ ባይዘይ ስለራስነት ስንነጋገር አንዳንዴ የራስ ያደረግነው ባህል የራሳችን የሌላው ሊሆን ይችላል ሌላው ፈጥሮት ሊሆን ይችላል ነገር ግን እስከተጠቀምኩበትና የራስህ እስካደረኩት የራስህ ባህል የግድ የሱን ባህል ወስጃለሁ ማለት አይደለም። አማርኛን የራስህ ካደረኩት የራስህ ነው። ከየትኛው ማህበረሰብ ልወለድ እንጂ የሌላ ልሁ ብዬ ልወስደው አልችልም። እንደዚህ አይነት እሳቤን በልጆቻችን ውስጥ የመክተት ጉዳይ አስፈላጊ ነው። ሌላው ብዝሃነትን መቀበል ብዝሃነት ስንል የተወሰነ ካልቸር ወይም ደግሞ ስለ ቋንቋ ስንነጋገር እንግሊዘኛና እንግሊዘኛ ብቻ ነው በአለም ውስጥ ያለውና መነጋገሪያ መግባቢያ መንገድ የመውጫ መንገዱም እሱ ነው የመፍቴ መንገዱም እሱ ነው የጥናትና ምርምር መንገዱም እሱ ነው ብለድ ማሰብ ሳይሆን አለማችን ብዙ ናት የተለያዩ ማህበረሰቦች አሉ
በማህበረሰቦቹ ልክ የተለያዩ ቋንቋዎች አሉ። የተለያዩ ቋንቋዎች ደግሞ ለተለያዩ ችግሮች የተለያዩ መፍትሄዎች ሊሰጡባቸው የሚችሉ አብሮ ተከትሎ የሚመጡ ስነ ጽሁፎች አሉ። እነዚህ ሁሉ ለችግሮቻችን መፍትሄ ሰጪዎች እንጂ አንዱ ቋንቋ ብቻውን ለተለያዩ ችግሮቻችን መፍትሄ ሰጪ አይደለም። በአማራጭነትም ሊውል አይችልም። የሚለውን እሳቤ ልጆቻችን ውስጥ የማካተቱ ጉዳይ በጣም አስፈላጊ ነገር ነው። ስለዚህ ይሄን ለማድረግ ብዝሃነትን መቀበል በጣም አስፈላጊ ነው። ብዙ ነን we are diverse ስለዚህ ዳይቨርስ የሆነናችንን ያህል ዳይቨርስ ባህሎች አሉ። እነዚህ ባህሎች ደግሞ ይብዛ ሚነስም በተለያየ መንገድ ማህበረሰቡ የሚጠቀምባቸው ስለሆነ ኮሌክቲቭሊ በጋራ በመንሆንበት ወቅት የነዚህን መዋጮዎች በጋራ ልንጠቀምበት የምንችልበት ፕላትፎርም ይዘጋጅ ወይም ደግሞ መድረክ ይዘጋጅ ይገባል ብለን ማሰብ የምንችልበትን የውቀት ደረጃ እንድንደርስ ልጆቻችንም እንዲደርሱ የማስቻሉ ጉዳይ ከኛ ይተበቃል ነው። ስለ ባህል ሌላ ስንነጋገር እንግዲህ በአንደኛነት ምናነሳው የመቻቻል ባህል ነው። እንዴት ነው በአሜሪካን ውስጥ የኖርን የተላዩ ባህል ማህበረሰብ ተከታዮች ማህበረሰቦች ጋር የኖርን እንዴት ተቻችለን መኖር እንችላለን ብለን ጥያቄውን አንስተን መመለስ መቻል ነው። ይሄ መቻቻል ባህል ምንድነው ስንል መጀመሪያ መተዋወቅ ይጠይቃል። እኔ አንዱን ካላወቅ ሌላው እኔን ካላወቀ እሱ የኔን ባህል አፕሪሺየት ታደርግም እኔም የሱ ባህል አፕሪሺየት አናደርግም። ስለዚህ ሳንተዋወቅ እንጣላለን። የግጭቶች ሁሉ መንስኤ አለመተዋወቅ ነው፣ ሌላ ነገር አይደለም። በብንተዋወቅ ግን ግጭቶች አይኖርም ተብሎ ነው የሚታሰበው። ከተዋወቅን የዛ ማንነት ይሄኛ ያውቃል፣ የዚህ ማንነት ይሄኛ ያውቃል። ዘን እናከብር የሚገባን ነገር ስለዚህ አንዳንዳቸው እናከብራለን። ነገር ግን በጋራ ደግሞ ልንጠቀምበት የምንችለውን አውጣጥተን የምንጠቀምበት መንገድ እናመቻቻለን ማለት ነው። ስለዚህ በግል የሚጠቀሙበትን አለመንካት ማለት መቻቻል ነው፣ ሌላ ነገር አለ። እነዚህን ባህሎች ደግሞ አጠንክረን ይዘን መሄድ እንዳለብን መያዝ አለብን። ለምሳሌ አንዳንድ አግሬሲቭ ባህሎች ሊኖሩ ይችላሉ። እነዛን አግሬሲቭ ባህሎች ልጆቻችን እንዴት ነው ሃንድል የሚያደርጉት? በመቻቻል ነው። በቃ ምንተዋቸው ነገሮች አሉ፣ ዋናው ማወቁ ነው። ስፓኒሹ ይሄ ባህሎች አሉት። ኦኬ፣ እነዚህን ባህሪያት በሚያሳይበት ወቅት እንደ ባህል ማለት ነው እነዚህን ለመጋፈጥ መሄድ አለብኝ ወይስ የሱ ነውና እልችለው ይገባል የኔንም ኢኳሊ አውቆ ሊችለኝ ይገባል ወደሚለው ነው መሄድ ያለብን፣ ሶዛት በጋራ መኖር እንድንችል ወደሚለው የሚያስከደን ነው ማለት ይችላል። ሌላው እንግዲህ የመነጋገር ባህል ነው፣ ዳያሎግ የምንለው ነው። እነዚህም ኢኳሊ የባህል ኮምፖነንት ሆነው ነገር ግን ልጆቻችን በጥንቃቄ እያንዳንዱ ነገር ላይ የመነጋገር ባህል ከቤተሰብ ጀምሮ መኖር መቻላል። ችግሮች ሲፈጠሩ በንግግር የመፍታቱ ባህል በጣም መለመድ ያለበት ነገር ነው። ለሚነሱ ችግሮች የመፍትሄ ሐሳቦች ሊቀርቡ የሚገባው በመነጋገር እንጂ በአመጽና በዱላ ሊሆን አይገባም። ምንድነው ችግሩ? ቴብል ላይ መቅረብ አለበት። እዛ ቴብል ላይ የቀረበው ችግር በጋራ ምንም ማንም ሳይሸመቀቅ ሐሳቡን የሚገልጽበት መድረክ ማመቻቸት ከቤተሰብ ይጠበቃል። ይሄ ልምድ እያደገ ወደ ማህበረሰብ ውስጥ ይገባል፣ ወደ ትምህርት ቤት ውስጥ ይገባል፣ ሌሎች። ስለዚህ ልጆቻችን ምን ይሆኑ ያድጋሉ? በመነጋገር የሚያምኑ፣ በመቻቻል የሚያምኑ፣ የሰጥቶ በመቀበል የሚያምኑ ሆነው ያድጋሉ። በዚህ አይነት የሚያድጉ ልጆች በተቻለ አቅም አእምሯቸው ብሩህ ለስራ እየተጉ ወይ ለኢኖቬሽን የተጉ ለተለያዩ ዋልጌ ነገሮች ቦታ የማይሰጡ እንደሚሆኑ ነው የሚታመነው ነው። ስለዚህ የመነጋገር ባህል በጣም አስፈላጊ ነው። የመነጋገር ባህል አንደኛ ልዩነትን ለማወቅ ያግዛል፣ በሁለተኛ ደረጃ ሪስፔክት የምንለውን ያስከትላል፣ በሶስተኛ ደረጃ ቅድም ያነሳነው የመቻቻል ጉዳይ አስከትሎ ይመጣል፣ በመጨረሻም ለሚነሱ ችግሮች በሙሉ የጋራ የመፍትሄ ሐሳቦች ያስቀምጡ። እነዛን የመፍትሄ ሐሳቦች በጋራ ጥቅም ላይ የማዋል ክህሎትን ያዳበርን እንድንሄድ ያግዘናል ማለት ነው። ሌላው የሰላም ባህል ነው። ሁል ጊዜ የሰላም ሰዎች መሆን መቻል አለብን። ይሄንን ልጆቻችንን በተቻለ አቅም ማስተማር አግሬሲቭ ሳይሆን ነገሮችን በሰላማዊና በሰላማዊ መንገድ የመፍታት በሰላማዊና በሰላማዊ መንገድ አፕሮች የማድረግ ወይም ደግሞ የመቅረብ ያንዳንዱን ነገር በሰላምና ሰላም መንገድ ለመፍታት መጣር ከልጆቻችን ይሄ ባህል ሊሆን ይገባል። ስለዚህ የሰላም ባህል በሌለበት ሁኔታ ምንድነው ያደግን ስለት ጦርነት አጫሪዎች ወስተርፎ ነው የምንሆነውና ይሄንንም ኢኳሊ ልናስብበት ይገባል ነው። ሌላው እንግዲህ የመከባበር ባህል
የመከባበር ባህል በእድሜ ደረጃ ላይ ብቻ የተንጠላጠለና የተወሰነ ሳይሆን ከእድሜ ውጪም በተለያየ ለምሳሌ በእውቀት የምናከብራቸው ነገር ሰዎች ሊኖሩ ይችላሉ በአገልግሎት ልናከብራቸው የሚችሉ ሰዎች ሊኖሩ ይችላሉ በሚሰጡት መንፈሳዊ አገልግሎት ልናከብራቸው የሚችሉ በሳንሳግኝታቸው በል በመምር በታላቅነታቸው በእድሜ ወዘተርፈ ታናናሾችም ቢሆኑ ልናከብራቸው እንዲህ አይነት የመከባበር ባህል በሌለበት ቁጭ ብሎ አብሮ መነጋገር አይቻልም የመነጋገር ባህልን ለማዳበር መጀመሪያ የመከባበር ባህል በልጆቻችን ውስጥ መስረጥ መቻል አለበት በቤተሰብ ውስጥ ቤተሰቡ ለአንዳንዱ ሰው የሚሰጠው ኦኬ ቦታ ምንድነው የሚለው መታወቀ ለእናቶች የሚሰጣቸው ቦታ ምንድነው ለአባት የሚሰጠው ቦታ ምንድነው ለወንድሞች የሚሰጣቸው ቦታ ምንድነው ለእህቶች የሚሰጣቸው ቦታ ምንድነው በቤት ውስጥ ያለው ማህበረሰብ አንዳንዱ ያለው ቦታ ምን ይመስላል እነዛ ቦታዎች በምን አይነት መንገድ ነው የሚታዩት ከአክብሮት አንፃር ለዚህ ያንዳንዱ ጻን ቁቀቱን ሊያዳብርና የተቻለውን ያህል እንትን ሊል ይገባል ነው እንግዲህ እነዚህን በተቻለ አቅም ልጆችን ማስጨበጥ ባህልን ለበጎ ነገር ከመዋል አንፃር ራሳችንን ከመግለጽ ኮንፊደንስ ዴቨሎፕ ከማድረግ አንፃር በቤት ውስጥ የሚታዩ ችግሮችን ከማስወገድ አንፃር ከቤትም ባለፈ በአካባቢው ውስጥ ልጆቻችን አልባሌ ቦታ ላይ እንዳይገኙ ከማድረግ አንፃር ወዘተርፈ የተቻለው የራሳቸውን ድርሻ ያበረክታሉ ተብሎ ይታሰባል ስለዚህ ሰጥቶ መቀበልን ብዛነትን መቀበል የበቻቻል ባህልን ማዳበር የመነጋገር ባህልን ማዳበርና የሰላም ባህልን እንዲሁም የመከባበር ባህልን ማዳበር የባህል ኮንሴፕቶች ወይም ጽንሰ ሐሳቦችና የባህል አካሎች መሆናቸውን አውቀን በቤታችን ውስጥ ልንተገብራቸው የሚገቡና ልጆቻችን አውቀው ሊያድጉባቸው በቃ ልጆቻችን በሰላምነታቸው ወይም በሰላማዊነታቸው ሊታወቁ ይገባል። አግሬሲቭ ባህሪ ሳይሆን ሰላማዊ ባህሪ ያላቸው የሰላም ሰዎች ሌሎችን በማገናኘት እንጂ በማራራቅ የማይታወቁ ሊሆኑ ይገባል ማለት ነው። ይሄ እንግዲህ ከዚህ ነው ባህል እያደረግነው ስንሄድ የሌሎች የራሳችንም ኤክስፒሪየንስ የሀገራችን ኤክስፒሪየንስ እያሳየናቸው ስንሄድ እግረ መንገዱን እየጠለቅንበት የምንሄደው ነው የሚሆነው። በዚህ ነገር ካለው ጊዜ አንፃር ቶሎ ቶሎ ለመሄድ ፈልጋለሁ እና ወል እንግዲህ ስለ ባህል እስካሁን ከተነጋገርነው አንፃር ባህል እንግዲህ ማህበራዊ ከበሬታና ማህበራዊ ነቀፌታ ምንላቸው ነገሮች አሉ። ይሄ ሶሻል ቫልዩ እና ሶሻል ታቡ ምንላቸው ነገሮች ማለት ነው። ለምሳሌ ልጆቻችንን ከምናስተምራቸው ማህበራዊ ከበሬታዎች እንደ ቫልዩ ማለት ነው ታላላቆችን ማክበር ይሄ ኢትዮጵያዊ ባህል ነው እና ማህበራዊ ከበሬታ እንደሆነ ልጆቻችን አውቀው እንዲያድጉ የማድረግ ጉዳይ። ሁለተኛ መታዘዝ፣ ለታላላቆች መታዘዝ፣ ለታናናሾችም ዝቅ ብሎ መታዘዝ አስፈላጊ ነው እንደየ ሁኔታው። ነገር ግን ታላላቆችን መታዘዝ አግባብ እንደሆነ ነሰርሊ ቤተሰብ ብቻ ሳይሆን ከቤተሰብ ውጪ የሆኑ ታላላቆችን ጭምር ማክበርና መታዘዝ አስፈላጊ እንደሆነ፣ ግብረ ገብነት ወይም ደግሞ ፈሪሃ እግዚአብሔር እንዲያድርባቸው። እምነታችን ሊለያይ ይችላል፣ ክርስትና እምነት፣ የእስልምና እምነት፣ ሌሎችም የእምነት ተከታዮች ሊኖሩ ይችላሉ። እንደየ እምነታችን ግን ልጆቻችን በግብረ ገብነት ታንጸው ፈሪሃ እግዚአብሔር ኖሯቸው እንዲያድጉ አስፈላጊ ነው። ለምን? ይሄ ከማህበራዊ ከበሬታ ወይም ሶሻል ቫልዩ ከምንለው ውስጥ አንዱ ነው። ቀድም የተከስናቸውን ነገሮች ይሄ ብዝሃነትን ማድነቅና መቀበል ሌሎችንም ነገሮች ይሄ ባህል የሰላም ባህል የመቻቻል ባህል የመነጋገር ባህል ወዝትርፍ ያልናቸው ነገሮች በሙሉ ከዚህ የሚመረጩ ናቸው። እነዚህ ማህበራዊ ከበሬታዎችን አውቀን በአግባቡ ጥቅም ላይ ስናውላቸው እነዛን ለማሳካት እድሉን ይከፍቱልናል። በቀላሉ ልንወጣቸው እንችላለን። የሚነሱ ጥያቄዎችን ሁሉ በአግባቡ መልስ ልንሰጥባቸው እንችላለን ማለት ነው። ሌላው በሰላማዊ መንገድ ችግርን መፍታት እያንዳንዱ የሚያጋጥም ችግር በሰላማዊና ሰላማዊ መንገድ ቅድም ባልነው በመነጋገርና መነጋገር ብቻ መፍታት እንዳለብን የማስተማሩ ጉዳይ ከቤተሰቦች በጣም ይጠበቃል። በትምህርት ቤት ልጆች የተለያዩ አግሬሲቭ ልጆች ሊያጋጥሟቸው ይችላሉ። እነዚህ አግሬሲቭ ልጆችን እንዴት ነው ሃንድል የሚያደርጉ? በሰላማዊና በሰላማዊ መንገድ ነገሮችን ደግሞ የሚይዙበትን ሃንድሊንግ ሜካኒዝም ጭምር እንደ ባህል ማስተማር መቻል ይገባናል ልጆቻችንን። ሰዎች በተናደዱበት ጊዜ ሳይሆን ነገሮችን ካቀዘቀዝን በኋላ እንዴት ነው ችግሮቻቸውን አፕሮች አድርገን ወይም ቀርበን ልናነጋግራቸውና በተፈጠረው ችግር ዙሪያ ተነጋግረን የመፍትሄ ሐሳብ በጋራ ማስቀመጥ የምንችለው የሚለውን አናሊቲካል የሆነ አኩሜን እንዲኖራቸው ልጆቻችን ማለት ነው ማድረግ ከኛ ይተበቃል። ሌላው የሽምግልና የፍርድ ቤት ወስተርፎ ነገር አለ። እነዚህንም እንደየአግባቡ እንዴት ከፍርድ ቤት ይልቅ ሽምግልና እንዴት ምን አይነት መካኒዝም ነው የግልግል ዳኝነት የምንለው ነገር እነዚህ ባህላዊ ነገሮች ናቸው። እነዚህ ባህላዊ ነገሮች ለምሳሌ በፍርድ ቤት ውስጥ ክስና ካሳ አለ።
በሽምግልናና በእንትን ግን ተካኩ ነገሮች ያልቃሉ ለምንድን ነው የሚያልቀው ለምሳሌ አንድ ሰው ቢገድል ለምንድን ነው የሚቋጨው ሰውየው ታስሮ እድሜ ልክ ወይ ምናምን ይፈታል ከተፈታ በኋላ የተገደለበት ቤተሰብ ጋር እንዴት ነው መኖር የሚችለው ወደ ራሳችን ሽምግልና ግን እንምጣ ነገሩ በባህላዊ መንገድ ይያዝና ቤተሰብ ለቤተሰብ በዳይና ተበዳይ ይቅርታ ጠይቆ በእርቅ ነው የሚለያየው አይደል ከፍርድ ቤት የሚለየው በዛ እኮ ነው በእርቅ ነው የሚለየው ከታረቁ በኋላ ነገሩን ካሳለፉ በኋላ እንደገና ወደ ኋላ ተመልሰው ነገሩን በመቆስቆስ በሌላው ላይ ችግር ለመፍጠር የሚደረጉ እንቅስቃሴዎች ሊታሰቡ ማይችሉ ስለዚህ እንዲህ አይነት መንገዶች እንደ ባህላ እሴቶቻችን እንዴት ያዳበርናቸው መሄድ ይገባናል የሚለውን ለልጆቻችን ኤክሰርሳይዝ መስክ የማሳየት በቪዲዮ ወዝተርፎስተርፈ ከየአንዳንዳችን ይጠበቃል እነዚህ እንደ ማህበራዊ ከበሬታ የምንወስዳቸው ናቸው ማለት ነው ኢኮል ያናናር እኮ ኦኬ ማህበራዊ ነቀፌታ የሚል ያ ምንድናቸው ማህበራዊ ነቀፌታዎችስ አለመታዘዝ ለምሳሌ ዋልጌነት ሱሰኝነት አለማክበር ሰውን አለማክበር ወዝተት የዛኛው ተቃራኒ የሆኑ ነገሮች በመሆኑ በቃ ሶሻል ቫልዩ ሳይሆን ሶሻል ታቡስ እንደሆኑ በቃ አይነኬ ነገሮች እንደሆኑ አውቆ እንዲያድጉ የማድረግ ልጆች አእምሮ ውስጥ የሚከተቱ ነገሮች በመሆኑ በቃ ሙጫ ናቸው የተያዙ ነገሮች ናቸው ለህይወት የሚዘልቁ ናቸው በልጅነት የተያዙ ነገሮች ስለዚህ እነዚህን ነገሮች በማድረጋችን ልጆቻችንን ከሱሰኝነት በግልጽ በመነጋገር ማለት ነው ከዋልጌነት ካለመታዘዝ ሰውን ካለማክበር ወዝተርፍ ወዝተርፍ የጸዱና በስነ ምግባር የታነጹ በግብረገብ የታነጹ ፈሪሃ እግዚአብሔር ያደረባቸው ሆነው እንዲያድጉ ማድረግ እንችላለን የሚል ነገር ነው ያለው እንግዲህ ሜድረጃ ይሄ አስፈላጊ አይደለም ይሄን አልካል እንግዲህ ባህል ይሄን አል ነው አላለም ለመነካካት የሞከርኩት ነው ያል ቫልዩ ካለውና እነዚህ አይነት ርምጃዎችም ካሉት ባህል ተግዳሮቶች አሉት የሉትም አሉት ውስጣዊ ችግሮች አሉ ውጫዊ ችግሮች አሉ ውስጣዊ ችግሮች ከምንላቸው ውስጥ አንዱ ከሌላው የማበላለጥ ጉዳይ በምሳሌነት አንዳንድ ነው የተከስኩላችሁ ሌሎችን በርካታ ተግዳሮቶች አሉ እነዚህ ነገሮች ልንወ በባህል ውስጥ አንዱ አናሳ አንዱ ትልቅ አንዱ ጠቃሚ አንዱ ያንዱ ጎጂ እምንለው ነገር የለም ባህል ለያንዳንዱ ለፈጠረው ማህበረሰብ ባህሉ ነው በቃ መገለጫው ነው መለያው ነው ያንዳንዱ ማህበረሰብ ማለት ነው ስለዚህ የኛ እንደሚከበር እንዲከበር እንደምንፈልገው ሁሉ የሌላውንም ማክበር ባለማበላለጥ ማለት ነው እንዳለብን ይሄ አንዱ ተግዳሮት ነው ሁለተኛው ውጫዊ የምንለው ነው የበታችነትና ጫና ቅድም ያነሳ ነው የሱፒሪየሪቲ ኤንድ ኢንፌሪየሪቲ ኮምፕሌክስ የሚያመጡ ነገሮች ማለት ነው የእገሌ ባህል የአሜሪካዊ ቋንቋ ከኢትዮጵያዊ አማርኛ ቋንቋ ይበልጣል ወይም ደግሞ አማርኛው በኢትዮጵያዊ በእንግሊዘኛው በኢትዮጵያዊ አማርኛ ቋንቋ ላይ ጫና ለማሳደር መሞከር እነዚህ ነገሮች መሸከም የማይችል ትውልድ መፍጠር ነው ያለብን ጫንቃው መሸከም የማይችል ትውልድ ሁሉንም በእኩልነት የሚያስተናግድና የሚጠቅመውን ብቻ ለራሱ እየወሰደ የሚሄድ በመከባበር የሚያምን ትውልድ መፍጠር ይገባናል ነው ይሄን ለማድረግ እነዚህ ተግዳሮቶች በምን አይነት መንገድ ነው ማስወገድ የምንችለው ስንል አንደኛ ስለባህል ጥልቅ ዕውቀት እንዲኖራቸው ልጆቻችንን ከህፃነት ጀምረን ቆጥቁጠን በማሳደግ ሌላው የባህልን አንድነትና ልዩነት የማሳወቅ ወይም የማስተማር ተግባር ስንፈጽም ሌላው በባህላቸው ልጆቻችን እንዲኮሩ እንዲጠቀሙና እንዲያስፋፉ ማገዝ እንዴት ነው የሚጠቀሙ ስለ በሹሩባው እንዲጠቀሙ በቀሚሱ እንዲጠቀሙ በሱሪው እንዲጠቀሙ በአገር ባህሉ ልብስ እንዲጠቀሙ በአመጋገብ ስርዓታችን እንዲጠቀሙ በአኗኗር ስርዓታችን እንዲጠቀሙ በተለያዩ መዝሙሮቻችን ዘፈኖቻችን በለው whatever እንዲጠቀሙ በቋንቋቸው እንዲጠቀሙ በስነ ጽሑፋቸውን እያነበቡ የሚያበለጽጉ ሆነው እንዲያድጉ በማስቻል ሌሎችንም ነገሮች ማለትም we are confident that we are Ethiopians በቃ ይሄ ባህል አለኝ አለባበሴ ይሄ ነው i don't wear suit ግን suit አለብስም ማለት አይደለም እዚ ባለው ኮንቴክስት ከናንተ ጋር suit ለብሳለሁ equally ግን የተለያዩ ክብረ በዓላቶችን በማስብበት ወቅት በኢትዮጵያዊ ልብስ አግጬ መውጣትን እመርጣለሁ why because i am Ethiopian ብሎ
የራሱን ባህል የሚያስተዋውቅበትና ኮንፊደንት ሆኖ የሚንቀሳቀስበት ሁኔታ ማመቻቸት ከየአንዳንዳችን ይጠበቃል ማለት ነው። ሌላው እንግዲህ ክፉና ደጉን ለይተው ተቃሚውን በመለየት እንዲጠቀሙ የማስቻል ጉዳይ የአሜሪካ ባህል ውስጥ ለኛ ወጣቶች ለኛ ትውልዶች የማይሆኑ በርካታ ነገሮች አሉ። እነዛን ነገሮች እንዴት ነው ማስወገድ የሚችለው? ከኛ ውስጥ ደግሞ እንዴትኞች ናቸው ጠንካራዎቹ? ከዚህ ጠንካራ ተወስቶ ተዋህደው ለበሚጠቅመ መንገድ ልጆቻችን ሊጠቀሙባቸው የሚችሉት የሚለውን ማወቅ በእውቀት ላይ ተመስርተው እንዲወስኑና እንዲጠቀሙባቸው የማስቻሉ ጉዳይ ተግዳሮቹን ከምናስወግድባቸው መንገዶች እንደ አንዱ ሊወሰድ ይችላል። ሌሎች በርካታ መንገዶች ስላሉ እነሱን እናንተ ራሳችሁ ልትሄዱባቸው ትችላላችሁ። ሌላው እንግዲህ ባህልና የባህል ልዩነት የአሜሪካ ባህል አለ፣ የኢትዮጵያ ባህል አለ። የልጆች አስተዳደግ በዚህ ውስጥ ቅድም ከተነጋገርነው አንጻር ምን ሊመስል ይገባዋል የሚለውን እንደ አሳይመንት ሰጣችሁና በዚሁ ላይ ንግግሬን ለማሳጠር ወይም ለመቋጨት እገደዳለሁ። ስላዳመጣችሁ በጣም አመሰግናለሁ። ዜር ይስጥልኝ።